ሰላም ሰላም ሰላም፣ ጤና ይስጥልኝ። እንደምን አላችሁ? ከተሰማችሁ እንግዲህ መልካም ነው፣ ካልተሰማችሁ ግን ምን ማድረግ አይቻልም። እሰማለሁ። እስኪ ልቀጥል፣ ምልክት ብትሰጡኝ ደስ ይለኛል። አሁንም ይቆራረጣል። ይሰማል? መልካም መልካም። ጎበዝ። ሀገር ስለ ሀገር ነው የምናወራው።
የምንታገለው ሀገርን የያዘ ሀገርን በቅኝ ግዛት የያዘውን አካል ነው። ሀገርን በቅኝ የያዘ አካል ማየት ያለብን ልክ እንደ ቅኝ ገዢ ነው። ሀገርህ ተወሯል፣ ደንበርህ ተደፍሯል፣ ሃይማኖትህ ፈርሷል ብሎ ህዝብ ሊነሳ ይገባል። እስከ መቼ ድረስ ነው? 27 ዓመት እኮ በጣም ብዙ ነው፣ በጣም ብዙ ነው። በ27 ዓመት ጊዜ ውስጥ እየሰሩ ያሉት በፍጹም ግልጽ በሆነ ነው። እነሱ አይዋሹንም፣ በአደባባይ ነው የሚነግሩን። በእነሱ ቤት እሉንታ የለም፣ እሳ የሚባል ነገር የለም። አብረን ኑረናል፣ አብረን በልተናል፣ አብረን ጠንተናል የሚባል ነገር የለም። እሉንታ የሚባል ነገር የለም። ይሄ ምንን ያመለክታል? የተያዝነው ኢትዮጵያ ሀገራችን የተያዘችው በቅኝ ግዛት ነው። ቅኝ ገዢዎች ናቸው። ከቅኝ ገዢዎች ጋርም ጸባያቸው አይመሳሰልም። በዓለም ታሪክ ላይ እንደ ህዝባዊ ወያኔ ሓርነት ትግራይ ያለ ገዢ አልነበረም፣ ሊኖርም አይችልም። የሚገዛትን ሀገር የሚያፈርስ የሚገዛውን ህዝብ የሚጠላ ለዚህ ዓላማ ብሎ በረሃ የወረደ በምቀኝነት እና በተንኮል በሴራ በመግደል በመዝረፍ መላ ህይወቱን ያሳለፈ ነው። ህዝባዊ ወያኔ ሓርነት ትግራይ ኢትዮጵያዊ አይደለም፣ ባህልም የለውም፣ እምነትም የለውም። ኢትዮጵያ የተያዘችው በእንደዚህ አይነት አረመኔ ድርጊት ነው። ዘረኛ ነው፣ ጠባብ ነው፣ ኋላ ቀር ነው። ምን ሊፈጥር እንደፈለገ ምን ለማምጣት እንደፈለገ አያውቅም። ወጣሁበት ነፃ ላወጣህ ነው ያለውን ህዝብ ወደዚያት እየመራው እንደሆነ አያውቅም። ይህ ክፉ የሆነ አገዛዝ አቅሙና ጉልበቱን የገነቡት ታሪካዊ የኢትዮጵያ ጠላቶች ናቸው። ኢትዮጵያ ምን አይነት ሀገር ነበረች? ኢትዮጵያ ታላቅ ሀገር፣ የባለ ብዙ ሺህ ዓመት ታሪክ ነች። ኢትዮጵያ በዓለም ከሚታወቁት ኢምፓየር ታላላቅ ኢምፓየር አንዷ ነበረች። ምናልባት ፔርሺያ እና ጥንታውያን ሮማውያን እነዚህ ነበሩ። ሶስተኛዋ በአፍሪካ ቀንድ ታላቋ ኢምፓየር ኢትዮጵያ ነበረች። ይችን ታላቋን ኢምፓየር ለማፍረስ የኢትዮጵያ ታሪካዊ ጠላቶች ለዘመናት ደክመዋል። ኢትዮጵያውያኖች ግን በዘር፣ በቋንቋ፣ በቀለም ቢለያዩም ጠላት መጣብህ ተብሎ ሲነገር ሁሉም በአንድነት ይሰለፋል። ይህን ነው ያጣነው። አሁን ይህን ነው ያጣነው። ከባህር ማዶ የመጣ ጠላት ቢሆን ኑሮ ኢትዮጵያውያን በእርግጥ ዝም እንደማይሉ ነበር። ከትግራይ መወለዱን ብቻ እንደ ኢትዮጵያዊ ስለቆጠሩት ለ27 ዓመት አገር እየፈረሰች ወገን ህዝብ እየተገደለ እንደ ተራ ነገር ይታያችሁ። ከድሬዳዋ ወደ ትግራይ፣ ከመሀል ሀገር ወደ ትግራይ ሊማሩ የሄዱ ወጣቶች ላይ የሚፈጸምባቸው ግፍ እውን እነዚህ ሰዎች ትግራይ ምድር ከዚህ በኋላ አንድ ሀገር ነን ማለት እንችላለን ወይ? እስኪ ንገሩኝ፣ የተማራችሁት ንገሩኝ፣ አስረዱኝ። ይህ አይነት ፈተና በአንደኛው ክፍለ ዘመን መገናኛ በዓለምን ወደ አንድ መንደር ወደ ሆነች በሰዓት ትግራይ ውስጥ ልንማር ብለው የሄዱ ወጣቶች ገና እድገታቸውን ሳይጨርሱ ያልፍልኛል ብላ እናት የቀን ስራ ሰርታ እንጨት ተሸክማ የሰው ልብስ አጥባ ያሳደገችውን ልጇን በዚህ በአሰቃቂ ሁኔታ ገድሎ አስከሬን መመለስ ምን ይባላል? በተለይ የሚያሳዝነው በአክሱም ዩኒቨርሲቲ በቅርብ ቀን ወንድሙ የነገረን እነ ፍስሐ ዘውዱ ተመርቀው በከፍተኛ ነጥብ ሲመረቁ ያለ ምክንያት እንዴት አማራ ትልቅ ነጥብ ያገኛል ተብሎ ተገደለ። ሁለተኛው ደግሞ አሁን አንድ ወንድሙ
በሱ ወደ አሜሪካ ለመሄድ የመማር እድል አግኝቶ ፕሮሰሱን ጨርሶ ከተመረቀ በኋላ ዲፕሎማውን የዲግሪውን ዲፕሎማውን አልሰጡት ሲሉ ሁኔታውን ሲያየው ወደ ቤቱ ሲመለስ አዳርቃይ ላይ አፍነው ወሰዱት። የትግራይ ደህንነቶች ከሚኖሩበት ክፍል ሳይሆን ከማይኖሩበት ክፍል ገድለውት ነው የተገኘ። እሱን ሲገድሉት ያዩት ስድስት ሌሎች ተማሪዎች ተገድለዋል። እያንዳንዳቸው የእሱ ሞት የእሱ አስከሬን ሳይመለስ፣ የነዛ ግን በተለያየ ሆስፒታል በተለያየ ሁኔታ ለእያንዳንዳቸው በተናጠል ለየቤተሰቦቻቸው አስከሬናቸው እንደርስ ተደርጓል። ይህ ነው እንግዲህ አሁን ህወሓት አንድህን ከገደለ አባትህን ገሎ ከሆነ ልጆችህን እስከ መጨረሻው ያድናል። ወንድምህን ገሎ ከሆነ ሌላኛው ወንድምህን ያድነዋል። ህወሓት እንደዚህ ነው እንደዚህ ነው። ዘርክን ማጥፋት ከጀመረ ያጠፋሃል ሁልህንም። የሚያሳዝነው ግን እኛ እንደዚህ አይነቱን ክፉ ጠላት እንደ ጠላት አድርገን አለማየታችን ነው። እንደ መንግስትም እንቆጥረዋለን። የታወቁት በምሁራን አንደበት መንግስት እንዲህ ብሎ መንግስት እንዲህ ብሎ መንግስት እንዲህ ብሎ መንግስት እንዲህ ብሎ ሲሉ በእኔ በውስጥ የሚሰማኝ በጣም መጥፎ ነገር ነው። በጣም መጥፎ ነገር ነው። መንግስት የሚባል ነገር በኢትዮጵያ የለም። የኢትዮጵያ ህዝብ መንግስት አልባ ከሆነ 27 ዓመት ሆኖታል። የኢትዮጵያ ህዝብ የሚኖረው ጥሩ ስነ ምግባሩ የነበረው እሴቱ እንጂ ጸጥታ በየገጠሩ በየመንደሩ የተቋቋመው እስር ቤት ስነ ስርዓት ሊያስከብር ሳይሆን የስልጣን ዘመናቸውን ለማራዘም የሰቆቃ መፈጸሚያ እስር ቤት ነው። ኢትዮጵያውያን በዚህ አይነት መልኩ ከሄድን ሀገር የምትባል አትኖረንም። ያሳዝናል። የሰው ልጅ እንዴት እንደ ቆሻሻ ታፍኖ ተወስዶ የትም ቦታ ተጥሎ ይገኛል። የሰው ልጅ እንደ ግንዲላ የትም ቦታ ተጥሎ ይገኛል። በብዛት ደግሞ እድገታቸውን ያልጨረሱ ወጣቶች ናቸው። ገና ለወደስተፊቱ ተቸግራ መከራ ስቃዩን አይታ በረሃብ ተቆራፍዳ ያሳደገችውን ልጇን በዚህ አይነት መልኩ እየገደሉ መጣል ምን ይባላል? አረ ጎበዝ ጎበዝ፣ አገራችን ኢትዮጵያ ትልቅ አገር ነች። እንኳንስ ለኛ ለሌላ ትተርፋለች። ኢትዮጵያ ያለ ምግብ መኖር ይቻላል። በጫካ በዱሩ የዱር አራዊቱን የዛፍ ፍሬውን በልቶ መኖር ይቻላል። ውሃ፣ የፀሐይ ሐሩርን የምንከላከልበት ዛፎች አሉን። ውሃም እንዳይጠማን ወንዞች፣ ጅረቶች አሉን። ለምንድን ነው ጣሊያን ኢትዮጵያን በወረረበት ጊዜ ሁሉ ዱር ቤቴ ነው የሆነ? ለምንድን ነው ዛሬ ማንን እየተጠበቀ ነው? እነዚህ ሰዎች ኢትዮጵያን መሸፈን አይችሉም። የኛው እኮ ነው ለነሱ እያገለገላቸው ያለ። አድርግ ሲሉት የሚያደርግ፣ ግደል ሲሉት የሚገድል፣ ምታ ሲሉት የሚመታ ነው። እሰማለሁ ግን እሰማለሁ ወይ እሰማለሁ ወይ? እስኪ መልስ ስጡ። ይሰማለሁ ወይ? ምሰማ አይመስለኝም፣ ምክንያቱም መልስ አላገኝም። ምሰማ አይመስለኝም። የምሰማ ይመስለኝ። አይሰማል? እሰማለሁ ወይ? አዝናለሁ። ይሰማል ወይ? ይሰማል ወይ? ይሰማል።
ሀገራችን ከፍተኛ ፈተና ላይ ነው ያለች። ከፍተኛ ፈተና አሁን የምሰማው ህወሓት ተዳክሟል፣ ህወሓት ተሰንጥቋል፣ ህወሓት ተከፋፍሏል፣ ህወሓት እንደዚህ ሊሆን ነው እንላለን። እነዚህ ሰዎች የስርዓት ለውጥ አምጥተው የኢትዮጵያን ህዝብ ሊያስተዳድራሉ የሚል እምነት የለኝም። የቀረቻቸው ነገር አንድ ነው፣ መሳሪያ በግፍ ሸምተዋል። በሰሜን ምዕራብ ኢትዮጵያ እስከ ጋምቤላ ድረስ ያለውን ጠረፍ የራሳችን ርስት መሬታችን በመስጠት ከሱዳን ጋር ተዋውለዋል። በዛ በኩል ያለውን ድንበር የሱዳን ባይዳኖች እንዲጠብቁላቸው ተስማምተዋል። የቀራቸው ነገር ቢኖር ምንድን ነው? በምስራቁ በኩል ያለውን እስከ ሞያሌ ያለውን መዝጋት ይፈልጋሉ። ከውጭ ሀገር መግባትም መውጣትም እንዳንችል ዙሪያችን በጠላት እንድንከበብ ለ27 ዓመት ሰርተዋል። ተመልከቱት። አሁን በምስራቅ ኢትዮጵያ ከኦጋዴን ማህበረሰብ ጋር የትግራይ ተወላጆች ምን ግንኙነት አላቸው? እስኪ ሰቡት። ምን እየተሰራ ነው? ከዛ አካባቢ ሰፊውን የኦሮሞን ህዝብ መሬቱን መውረር የሚችሉበት አቅም የታመጡ የኦጋዴን ማህበረሰብ በኦጋዴን ከፍተኛ የሆነ ለ27 ዓመት ህወሓት አይደግፉኝም ያላቸውን ጎሳዎች ጨርሷል። የዘር ማጥፋት አካሂዷል። አሁንም እያደረገ ነው ያለው። በዛ ክልል የኦጋዴን ክልል በወታደራዊ አገዛዝ የትግራይ ጄኔራሎች የሚያስተዳድሩት ክልል ነው። በዛ በኩል ልዩ ኃይል ተብሎ ከፍተኛ እንክብካቤ የሚደረግለትና ትጥቅና ስንቅ ደሞዝ የሚከፍሉት ለልዩ ኃይል የሚባል አለ። ይህ ልዩ ኃይል የሚባለው አብዛኛው ከቀድሞዋ ሶማሊያ ከፈረሰችው ሀገር ሶማሊያ ሸሽተው የመጡትን ነው የሚጠቀሙበት። በዛ ክልል የወረዳ ባለስልጣናት ምናምን ሆኑ የሚባሉት ከሶማሊያ የመጡት ስደተኞች ናቸው ይባላል። ልብ በሉ እንግዲህ በሰሜን ጎንደር ምዕራባዊ ክፍል ከሱዳን ጋር የሚዋሰነውን በቋራ በመተማ ከሁመራ እስከ ቋራ ድረስ ያለውን ደንበር ሱዳኖች እንደፈለጉት እንዲገቡ እንደፈለጉት እንዲወጡ ተፈቅዶላቸዋል። ህወሓት ብዙ ጊዜ ውሎችን ተፈራርሟል። የጋራ እዝም መስርተዋል። ይህ ሁሉ ከኢትዮጵያ ህዝብ በስተጀርባ የሚሰራ ደባ መሆኑን ኢትዮጵያውያኖች ብናውቅም ምንም ነገር ማድረግ አልቻለም። ይህ እንደዚህ አይደለም። ከህወሓት እየቀጠለ እያደረ እየዋለ በሄደ ቁጥር አደጋው እየከፋ ነው የሚሄደው። ተራ በተራ ነው የሚገሉን፣ ተራ በተራ ነው የሚያፍኑን፣ ተራ በተራ ነው የሚጎዱን። ህወሓት በገጠር በከተማ እየጎዳን ያለው ደግሞ የሚያሳዝነው በራሳችን ሰው ነው። መልኬ ጎቤ የተገደለው በራሱ ወንድሙ ነው። ይህን እስከዚህ ድረስ ማድረግ ይችላሉ ማለት ነው። እና አሁን ድንገት የኦሮሞ ወጣቶች ከአማራው ጋር አንድ ነን ሲሉ ምን ያህል አቅም እንደተገኘና ምን ያህል ተስፋችን እንደለመለመ ግልጽ ነው። እኛ ግን በአንድ ላይ ሁነን አንድ ቋንቋ የምንናገረው አንድ ብሔር ወይም አማራ ነን የምንለው ግን ይህንን ማድረግ አልቻለም። አብዛኛዎቻችን እንዳንሰራ የምንጠለፈውና የምንደናቀፈው በራሳችን ሰው ነው። ያሳዝናል። አሁን አንድ ጽሑፍ አነበብኩ። በዚህ ጽሑፍ ላይ በጣም ቆንጆ ጽሑፍ አየሁኝ። ኢትዮጵያውያን አንዳንድ ጊዜ እንዴት ነው
ከልምድ ማነስ ነው ወይስ ነገሮችን ትኩረት ባለመስጠት ነው? ሳናውቅ የምንደግፍበት ምክንያት አለን። ሳናውቅ ተነስተን የምንደግፍበት ምክንያት አለን። ሳናውቀው ተነስተን የምንፈረጅበት ምክንያት አለን። እንደዚህ አይደለም። ነገሮችን ሁሉ በጥልቅና በጥንቃቄ ማየት አለብን። ህዝባዊ ወያኔ ሀርነትን ትግራይን በመጀመሪያ እሱን ማወቅ አለብን። ጸባዩ ምንድነው? ምንስ ሊያደርግ ነው የመጣው? ቀጣዩስ ምን ሊሰራ ነው? የሚሰሩትን ነገር እዩት። በሚዲያ ዘርፉ ትላንትና ቶለሳ የተናገረው ነገር አለ። የደረሰው መረጃ ነው። በየትኛውም በማህበራዊ ሚዲያ በፌስቡክ አንድ ወይም ኪሮስ ሀጎስ ብላህ ብትጽፍ ከሶስት በላይ ሰው አታገኝም። ሌላ ግን የአማራ ስም ብትጽፍ 100 ይመጣልሃል። አሁን በሚዲያው ዘርፍ በፌስቡክ የበትግርኛ ስም አይጠቀሙም። የሚከፍቱት አካውንት ሁሉ ወይም በኦሮሞ ስም ካልሆነ ደግሞ ፕሮፋይላቸው ደግሞ የማርያም፣ የገብርኤል፣ የተለያየ የሃይማኖት የሚመስል ነገር ነው የሚለጥፉት። በፍጹም ሁሉም አይደሉም። አንድ ሰው በርካታ አካውንቶችን አላቸው። የሚደረገው ሁሉም ስሙ ደግሞ በቀለ ከበደ፣ ቴዎድሮስ፣ ዮሐንስ፣ ምኒልክ፣ ጣይቱ ምናምን እንደዚህ ነገር ነው ስሙ ሁሉ በሙሉ። ይህን አይታችኋል። ትላንትና በመረጃ ነው ከትግራይ ሰዎች ነው ይህን መረጃ ያገኘው። እነሱ የሚሰሩትን ነገር ያውቃሉ። ምን ወጥተው በሚዲያ ላይ ምን መስራት እንዳለባቸው፣ እንዴት መናገር እንዳለባቸው፣ አንድን ሰው መምታት እንዴት እንደሚቻል ሁሉ ኮርስ ይሰጣቸዋል። የኛ ግን እንደራጃለን፣ ነገ ይፈርሳል። ከመካከላችን ሁለት ሶስት ሰው ያስገባሉ። ያ አንጃ ይፈጥርና የሰራነው ድርጅት ይመነምናል። ከትግራይ ውጪ የሆነ ድርጅት ከትግራውያን ሰዎች የሆነ ድርጅት በእድርም በማህበርም በእምነትም መቋቋም አይችልም። ቢቋቋምም እየገቡ ያፋልሱታል። እነዚህ ሰዎች አቅም ገንብተዋል። የኢትዮጵያ ሶርስ ሪሶርስ በእጃቸው ነው ያለ። እንደ መንግስቱ ነው በኢትዮጵያ ስም በርካታ ገንዘብን ተበድረዋል። አሁን እየሰሩት ያሉት ገንዘብ ከፍተኛ የኢትዮጵያ ባንኮች እየተዘረፉ ለግለሰቦች ሲበድ ያበድራሉ። እነዛ የተበደሩ ሰዎች እንዲመልሱ አይገደዱም። እስኪ በዚህ ሰዓት ምንድነው የምንሰማው? እህል በብዛት ይሸምታሉ ይባላል። ሁለት መርከብ ስኳር በውጭ ምንዛሬ ገብቶ ተበላሽቶ ቀብረነዋል ይባላል። እንግዲህ ታያችሁ፣ ሁለት መርከብ ስኳር ቀብረነዋል የሚሉ የገደሏቸውን ሰዎች እንኳን ሳይቀብሩ ነው። የሚገድሏቸውን ሰዎች እንኳን መቅበር ሳይችሉ ነው። ሁለት መርከብ ስኳር ቀብረናል፣ ተበላሽቶ ቀብረነዋል ይባላል። ይህ ነገር እንደ ቀላል ነገር ማየት የለብንም። ይህ ነገር መጠንከር አለበት። ትግሉ መጠንከር አለበት። ራሳችን እያጎበደድን ድርጅት በመተማመን ላይ እንዴት ብሎ ትተማመናል? ይገባለይ እንዳንተ ነው እንደኔ ነው እንዴት ታውቀዋለህ? ከገባ በኋላ ግን የሚያነሳቸው አጀንዳዎች አሉ። ፈልገው አሳማኝ የሆነ ነገር ነው የሚያመጣው። እንዲሁ ብቻውን አይደለም። እነሱ የሚላኩት ሰዎች ሰልጥነው ነው የሚመጡ። የእኛን ስነ ልቦና ያውቁታል። እና በምን አይነት መልኩ ነው እንዴት ማሞኘት እንደሚቻል ሁሉ ለረጅም ጊዜ ተንኮል እነሱ ወስደውታል። እኛ በዘፈቀደ ነው የምንኖር። አንዳንድ ጊዜ በዘልማድ ነው የምንሰራው። ከሚገርመው ምሁራን በሚባለው በኩል የምናየው የስልሳ ዓመቱ የፖለቲካ ዘዴ ነው። አሁንም ልክ እንደ ኢህአፓና እንደዛ ያለፈው የከሰረውን በከሰረው መልኩ ነው የሚሄደው፣ በከሰረው መልኩ እንጂ ስህተትን መተማመን የተለመደው እነሱ የሚያደርጉት። ልብ በሉ፣ ህዝባዊ ወያኔ ሀርነት ትግራይ አንድ ስብሰባ ታያላችሁ። ስብሰባቸው በጣም ረዥም የሚሆነው ለምንድን ነው? በእኛ ግን ተሎ እንጨርስና ተሎ እንበተን ነው የሚለው። በእርግጥ እንደነሱ ሁኔታው አልተመቻቸልንም። እንደነሱ ባልሰራንበት ገንዘብ አይከፈለንም። እያንዳንዳችን ዋ ብሎ ጉርስ ነውና እያንዳንዱ አንዱ እራስ በራሳችን ነው። እነሱ ግን የሀገር ሀብት የያዙ ናቸው። ጉዳያቸውን ካልጨረሱ አይወጡም።
ይህ ልማዳቸው ደግሞ ቀደምም በበረሃም እያሉ ነው። እንቅልፍ የሚባል የለም ካልጨረሱ። በአንድ ታጋይ ላይ ሲመክሩ መለስ ለሞት የሚያበቃ ወንጀል ፈጽሞ ነበር። መለስም በመለስ ላይ ውሳኔ ለማሳለፍ ያለ እንቅልፍ ሶስት ቀን እንደተወያዩ ማን እሳቸው አውስትራሊያ ያሉት ሰውዬ ተናግረዋል። መለስ ለሞት የሚያበቃ ከግንባር ሩጧል፣ አምልጧል። የሚመራውን ጦር ሁሉ ትቶ እንደሸሸ አክሱም ላይ ባንክ ሊዘርፍ ሂዶ እንደሸሸ በሱ ላይ ጉባኤ ሲያዝ የፈጸመው ወንጀል እስከ ሞት የሚያበቃ ነበር። ግን እሱን ለማዳን ሆነ እንትን ለማለት ሰው ሌት ተቀን ከሶስት ቀን በላይ ተቀምጠዋል በዚህ ጉባኤ ላይ ለመወያየትና ለመስማማት። እኛ ደካሞች ነን፣ ለምንድን ነው ያልተሳካልን ብለን ራሳችን መልሰን አንገመግምም። በግለሰብ ቀርቶ በድርጅት ድርጅትም ይህንን ስራ አይሰሩትም። ይታያል ይታያል ይወጣል የተባለው እያደረ እየከሰመ ይሄዳል። አፍራሹ ደግሞ ማን ሆኖ እናገኛለን? እኛው ነን። እስኪ እኔም የምነግራችሁ ቲዮሪ በቲዮሪ የሰማሁትን በአካል በተግባር ያየሁትን በሰሜን ጎንደር በኩል የሚደረጉ እንቅስቃሴዎች አሉ። ለአርባ ዘመን ነው ይህ ገበሬዎቹ እየተደራጁ ከህወሓት ጋር መፋለም የጀመሩት። አርባ ዘመን ይሆናቸዋል። ህወሓት ከትግራይ ተነስቶ ሽሬን በሽሬ በኩል ወደ ጠለምት መሻገር አልቻለም። ለ17 ዓመት ጸለምትን አልተረገጣትም ነበር። ወልቃይት ጠገዴንም መረገጥ አልቻለም ነበር። ከባድ ጦርነቶች ይካሄዱ ነበር። ብዙ ጊዜ ተመልሰዋል። ቢገቡም መቆየት አይችሉም፣ ወረው ነው የሚሄዱት። በፍጹም በሰሜን ጎንደር በኩል መግባት አልቻሉም። ወሎን ዙረው ነው ዳባትን በተደጋጋሚ ዳባትን ሲወሩ ወሎን ዙረው ነው ተከዜን ተሻግረው በወሎ በኩል ነው በለሳን አቋርጠው በገላ ኪንፋዝን አቋርጠው ነው ዳባትን ሁለት ጊዜ ነው ሶስት ጊዜ በሰባዎቹ በ73 በ74 አካባቢ እየወረሩ ሲሄዱ ተመልሰው በወሎ በኩል ዙረው ነው እንጂ በሰሜኑ በኩል ጸለምት ይቀርባቸው ነበር። ጸለምት አሁን በወረራ የያዙት ጸለምት የሚባለውና እስከ አዳርቃይ ድረስ ያለውን ተረግጠው ታያውቁም ነበር። እነ ኪዳነ ማርያም እነ ምስጋናው የሚባሉ ነበሩ። በሰሜን ጃናሞራ ወደ በየዳ በኩልም እነ ደረጀ የሚባሉ ነበሩ። ከባድ ውጊያ ነው የሚያካሂዱት። አንድ እና ሁለት ሶስት ሆነው አንድ ጋንታ የወያኔን ሰራዊት አመድ ነበር የሚያበሉት፣ እናውቃለን። በዛን ሰዓት እንዳሁኑ ሰበር ዜና ምናምን የሚባል ነገር የለም። ሁኔታው በተሳካ ይካሄድ ነበር። ግን ችግሩ ምንድን ነው? እነዚህን ገበሬዎች የሚመራቸው ድርጅት አልነበረም። እነዚህን ገበሬዎች የዓለም አቀፍ ሁኔታን ያገናዘበ የብሔራዊ እንዴት ነው መንግስት መሆን የሚቻለው እንዴት ነው ዘለቄታን ፕሮግራም አውጥቶ የሚመራቸው ሰው አልነበረም። ገበሬዎቹ እምቢ በማለት ብቻ ነው በዘልማድ በግላቸው በገዙት ጦር መሳሪያ ላለመጠቃት በራሳቸው ተነሳሽነት ነበረ ሲፋለሙ የኖሩት። ሁሉም አልሆነም። በሺ የሚቆጠሩ እንደነዚህ አይነት እንደነ ኪዳነ ማርያም ያሉ ጀግናዎች በወልቃይት በጠገዴ በርካታዎቹን እማውቃቸው ነበሩ። በአካል አውቃቸዋለሁ። ኪዳነ ማርያምን አውቀዋለሁ በአካል። ጓደኞቹ እሱ የሚመራቸው ማማዬ ነበር የሚሉት አይቼዋለሁ። አምባ ጊዮርጊስ ላይ ነበረ። አምባ ጊዮርጊስ ላይ መጥቶ አግኝቼዋለሁ። ጎንደርም የወልቃይት ከፋኝ ነበር የሚባሉት እነሱም ሲመጡ ቆስለውም ሲመጡ አስታውሳለሁ። የአንድ 15 ዓመት ልጅ እንኳ ሳይቀር መጥቶ ታክሞ ሲሄድ አውቃለሁ። ልጁንም ይህ ነው ገሌ ነው ልለው አልችልም። አሁንም አለ ያነ ልጅ በ15 ዓመቱ መትረጌ ሳንግቦ ነበረ ሲዋጋ የነበረው። ይህንን ያነሳሁት ለምንድን ነው? አሁን የቀደመውን ታሪክ ያላገናዘቡና ያላዩ አሁን 3 4 5 6 ሆነው ተደራጅተው
ዛሬን ፈጸሙ ተብሎን በሰበር ዜና ሲነገርላቸው ሰማለሁ። ግን ተደራጅተው የተደራጁትን ግን መርዳት ማጠናከር በማጠናከር ፋንታ አርበኞች ግን ወሰባት አርበኞች ግንባር ግን ወሰባት ተለያየ ፈረሰ ጦር ሰራዊት የለውም እንደዚህ የሆነ ነው የለም ሰራዊት የሚባል ነገር የለም ይሉና ቆይቶ ደግሞ ሞተ ሲባል አዎ አማራ ሲሆን ሞተ አማራ ስለሆነ ሞተ እንዲህ ስለሆነ ሞተ አርበኞች ግን ወሰባት ከአርበኞች ግንባር ከ10 ዓመት በላይ ነው መሳሪያ አንስተው ሲፋለሙ የቆዩት ሁሉም በኢትዮጵያ ምድር መኖር የማይችሉ ሌላ ሀገርም ተሰደው ሱዳንም መሰደድ የማይችሉ እንደ አውሬ የሚታደኑት ናቸው። አንዲት ጎረቤት ሀገር ምድር መሬት ሰጥታ እዛ አካባቢ ሆነው ተደራጅተው ጠላታቸው መውጋት የጀመሩት እነዚህ ግን እነዚህን ማደራጀት እነዚህን መርዳት ሳንችል ውጭ ሀገር ተቀምጠን ከስክሪን በስተጀርባ ሆነን ይሄንን ትግሉን እንዲያውም አንድ ሰሞን ምን ሆነ ነበር ከግንባር ወደ ህዝባዊ ወያኔ ሀርነት የተቀላቀሉት ነበሩ ሳምራዊት ማን ነው የምትባል እንደነሱ የመሳሰሉትን እንደ ጀግናም ይወደሱ ነበር ከአርበኞች ግንባር የሸሹት እንደ ጀግና ተቆጥረው ከበሮ ይደልቅላቸው ነበር እኩል ከወያኔ ጋር ማለት ነው። እና ይሄን እነዚህንም አዎ ለኛ ለህዝብ የቆሙ ናቸው ተብለው ሲደገፉና ያለን ትክክለኛ የአማራውን ህዝብ ከኢትዮጵያዊነት ማውጣት የሚቻል አይመስለኝም። እኔ እንደማውቀው ገበሬውን እንዲህ አይነት ሐሳብ ብታማክሩት ገበሬው የሚቀበለው ሐሳብ አይደለም። ገበሬውን ኢትዮጵያዊ አይደለም ብትለው በተለይ እኔ የማውቀውን ህዝብ ነው የምነግራችሁ። ኢትዮጵያ አይደለም ብትለው ጥሉም ይጀምረው ካንተ ጋር ነው። የኢትዮጵያ ህዝብ የአማራው ማህበረሰብ በኢትዮጵያዊነት ሆኖ ከሌሎች ጋር እኩል ሌሎች ድጋፍ ከሌሎች ጋር ተባብሮ ልክ አሁን እንደተጀመረው ከኦሮሞ ህዝብ ጋር ታግሎ ይሄን ክፉ ገዳይ ጠላቱን ማስወገድ ይችላል። ብቻውን ከማንም ጋር እንዳይሰራ ከማንተም ያማራ ጠላት ነው፣ አገውም ያማራ ጠላት ነው፣ ኦሮሞም ያማራ ጠላት ነው፣ ሌላውም ሁሉም ኤርትራም ያማራ ጠላት ናት፣ እገሌም ያማራ ጠላት ነው። ይሄ ሁሉ እየሰሩ እየታየ ለምን ብሎ የማይጠይቅ ህዝብ ሳይ በጣም ነው ማዝነው። እኔ ይሄን የሚሉት ሰዎች ጋር በጣም ክፉ ጥላቻ ነው ያለኝ። ጥላቻው የተጀመረ አሁን የድል አርበኛ ከጎንደር ህዝብ አመጽ ወዲህ አይደለም። ከጎንደር ወጣቶች የተነሳሳው የተገጣጠለውን አልገዛም ባይነት ከዛ በኋላ ቀደም ነው ይሄ ነገር ለአመታት ስከታተለው የቆየው በየጊዜው አሁን ድንገት አንድ ነገር ቢፈጠር ሁሉም እነዚህ ይቀየራሉ። ልክ የኛን እንቅስቃሴ ያዩ ነው ወቅቱን ያዩ ነው የሚቀያየሩት። በአንድ ወቅት አንዳርጋቸው ጽጌ በተያዘበት ወቅት አንዳርጋቸው ጽጌ ሲያዝ የሴቱም የወንዱም ፕሮፋይል አንዳርጋቸው ጽጌ የሚል ወደሚል ተቀየረ። አሁን ያ ምንድነው ምክንያቱ? እኛ ያላወቅነው ነው። ይሄ የህዋታዊ ሲስተም ነው። አንድ ነገር ተደጋግሞ በማንሳት ማሰልቸት ይቻላል። አሁን እንግዲህ እያንዳንዳችሁ የራሳችሁ በሚገባችሁ መልኩ ራሳችሁ የሚሰማችሁ ንገሩኝ። አማራ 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 ሲባል እንሰማለን ሁልጊዜ። አሁን ይሄ ነገር እንደ ዘበትና እንደ ተረት እየሆነ ነው የሚሄደው። እየሆነ ተነስተክ ስለ አማራ ስትል አማራ የሚለው በስም አይደለም። ፕሮፌሰር አስራት ወለየስ ለዘመናት ነው የተመነቸኩት በእነዚህ ሰዎች በዚህ ሲስተም። እሳቸውን ዛሬ ሰው ሊያነሳቸው አይችልም። ሰው ሊያነሳቸው ሊያስታውሳቸው አልቻለም። በጣም ነው የተሰራ። ፈለገ አስራት ያስራት ምን ግን በተግባር የለም። እንደራጅ ሊደራጅ ልናደራጅ ተደራጅቷል። ምንም ለተቸገረው ድጋፍ የሚያደርግ የለም። ለህዝብ ተበደለ ብሎ አደባባይ የሚወጣ የለም።
ምንም በምንም ነገር አናውቃቸውም። እርስ በርሳቸውም አይተዋወቁም። ግን ለማወቅና ለማስቸገር ግን ማን እንደሱ ሰሞኑን ለተወሰነ ጊዜ አቋርጦ ነበር። ሄኖኬሽ ጥላ በርግጥ ሰውየው ከዚህ በኋላ ማንንም ምንም ተጽዕኖ ሊፈጥር አይችልም። ግን አሁንም ትሰሙታላችሁ። ይህ ነገር ከምን እንደመጣ ከምንድን ነው የጥላቻ የሚወለደው? ከምንድን ነው? ከእለት ጉርስ ነው ወይስ ከታዋቂ ሰውን ሰድቤ ታዋቂ ሆናለሁ በማለት ነው? ከምን የመጣ እንደሆነ በእውነት በጣም የሚያሳዝን ነው። ግን የእነዚህ ሰዎች ተሳዳቢነት አይደለም፣ እነዚህን ሰዎች አምኖ የሚከተል በትክክል ለአማራው የቆሙ ናቸው ብለውን ያሞግሷቸዋል። ለአማራ የቆሙ ናቸው ተብሎ ሲሞገሱ እንሰማለን። እውን አማራውን በዚህ መልኩ ነው ሁሉን እየተጠላ ነው እንዴ? ከህዋት የሚገዛውን አቅም ሳያንሰው ከሱዳን ጋር ይተባበራል፣ ከኦጋዴን ሶማሌዎች ጋር ለምንድን ነው የተጋመደው? የህዝባዊ ወያኔ ሓርነት ትግራይ መቀመጫውን ዋናውን የታወቁትን ለምንድን ነው የኢትዮጵያን ሰራዊት ኢትዮጵያውያኖችን ሶማሌ ውስጥ ገብተው እንዲሞቱ የሚያደርገው? ምክንያት አለው። ብዙ ሁለት አይነት ስትራቴጂ ነው ያለ። አንደኛ ዓለም አቀፉን ማህበረሰብ የሽብርተኛ በሚለው አጋር ነኝ ለማለት ነው። ሁለተኛ ዶላር ነው የሚታፈስበት። ዋነኛው ግን ምስራቅ ኢትዮጵያን ከኢትዮጵያ ለመገንጠልና በዛ በኩል ኢትዮጵያውያኖችን መፈናፈኛ ለመንሳትና ለመዝጋት ነው። ምንም ነገር እንዳይኖረው ወደ ኬንያ በኩል መግጠም ይፈልጋል። ኬንያን በዛ በኩል ለማሳመንና በኬንያ በኩል በደቡብ በኩል በዚህ በተጀመረው ህዝባዊ ወያኔ ሓርነት ትግራይ መሀል ኢትዮጵያን ከዚህ በኋላ ለመግደል ካልሆነ በቀር መሀል ኢትዮጵያ ውስጥ ቢዝነስ ለመስራት አይችልም። ኦሮሞን እየገደለ ከኦሮሞ ጋር ሆኖ መኖር አይችልም። በኦሮሞ ማህበረሰብ ውስጥ ሰርጎ ሊገባ አይችልም። በአማራ በኩል ግን ለየት ይላል። ከኦሮሞ ህዝብ አለመታደል ሆኖ እኛ አማራዎች የአማራ ክልል የሚባለው ከትግራይ ጋር እንዋሰናለን። ይህ ደግሞ ከቁልቋል ከሾህ ጋር የበቀለች ቁልቋል ስትደማ ነው የምታድረው የሚባል አለ። የእኛ ትግራይ ብትገነጠልም ከኛ ጋር ያለው ችግር የሚቆም አይደለም። ኦሮሞዎች ግን አንደኛ በቋንቋ በደንብ ይለያያሉ። ኦሮሞኛ የሚናገር የትግራይ ህዝብ በጣም ውስን ነው። እንናገራለን ቢሉም ይታወቃሉ፣ አክሴንታቸው ይታወቃል። እርስ በርሱ እንኳን የምስራቁ ኦሮሞና የወለጋው የአርሲው የባሌው እስሌንጉና ቋንቋው ይለያል፣ ይታወቃል ማንነቱ እንኳንስ የተማሩት የትግራይ ሰዎች የሚናገሩትን እና በእነሱ በኩል የተሻለ ነው። ህዝባዊ ወያኔ ሓርነት ትግራይን መቋቋም ይቻላል። ስለዚህ ያለው ትልቁ አማራጭ ወደ ደቡብ በኩል ወደ ኬንያ በኩል በሞያሌ በኩል ይሄ አሁን ወረራ የሚካሄድበት በዛ በኩል ያለውን ለመዝጋት ነው። በሞያሌ በኩል ለምሳሌ በሰሜን ምዕራብ በኩል በወለጋ በኩል ያለው ከሱዳን ጋር የሚያገናኘው ጠረፍ ቦርደር ተዘግቷል። አዲስ ቤሻንጉል በሚባለው ልዩ የትግራይ መስተዳደር የተመሰረተው ለዚህ ዓላማ ነው። ይህንን ግን ተማርነ የሚለው የፖለቲካ ተንታኞች ይህን ነገር ሲያነሱት አላይም። ሁለት ኢትዮጵያን በቀለበት ለማድረግ የያዙበት መንገድ አለ። የምስራቁን በቀላሉ የሚያዩት አይደለም። ምስራቅ ኢትዮጵያን በቀላሉ በሞያሌ በኩል ያለውን ከኬንያ ጋር የሚያገናኘውን በር መዝጋት ነው የሚፈልጉት። ኦሮሞ በዛ በኩል የኦሮሞውን ቦርደሩን መዝጋት ነው የሚፈልጉ። ሁለቱ ህዝብ በስትራቴጂክ ደረጃ ጠላት ናቸው ለህዝባዊ ወያኔ ሓርነት ትግራይ። አማራና ኦሮሞ የሁለቱ ህዝብ ብዛት ከ75% በላይ ይሆናል በኢትዮጵያ ውስጥ። ይህን ታላቅ ኃይል ነው እነሱ ማፍረስና መበተን ብለው የተነሱት። አንዳንዴ እኛ ብቻ ነን የምናውቅ ስለሚሉ ሌላው እነሱ የሚያስቡትን የሚያውቅ አይመስላቸውም። ግን ቀን በፈጀ ቁጥር እነሱ
ያሰቡትን ከማድረግ ወደ ኋላ አይሉም። ከዘመን ዘመን ከዓመት ዓመት ጭካኔው፣ ጭቆናው፣ ዘረፋው፣ ብዝበዛው እየበዛ በዚህ ሰዓት ታስታውሳላችሁ፣ አዲስ አበባ ላይ ሌላ ፕሮግራም ይነድፋሉ። ጎንደር ላይ ቅማንትን ከአማራ ለመለየት በጉልበት እስከ መጠቀም ሄደዋል። በጉልበት በግድ ተለዩ በማለት ይህ ነገር የሚሰሩበት ዝም ብለው አይደለም። ውጤቱን ያውቁታል። የማታ ማታ የመጨረሻ የማይቀረው ከኢትዮጵያ ሕዝብ ጋር ጦርነት ለማካሄድ በዝግጅት ላይ ናቸው። አሁን እንደምንሰማው ከሆነ በትግራይ ብቻ የመከላከያ ኃይል የሚባለውን በትግራይ ሕዝብ ብቻ ለመሸፈን ጥረት እየተደረገ ነው። ከዚህ በኋላ ጦርነቱ የሚደረገው በኢትዮጵያውያንና በትግራይ ሕዝብ በትግራይ ጦር ብቻ ነው የሚሆነው። ከዚህ በኋላ ማንኛውም የሌላ ብሔር ሆኖ ከህዝባዊ ወያኔ ሀርነት ጋር ተሰልፎ የሚዋጋ ያለ አይመስለኝም። ምክንያቱም በሰበብ አሰባቡ ትገደላለህ። መጀመሪያ የጀርመን ናዚዎች በሁለተኛው ዓለም ጦርነት ምንድነው ያደረጉት? ይሁዳውያንን ከየሀገሩ እየሰበሰቡ በባቡር ወደ ኮንሰንትሬሽን ካምፕ ሲያስገቡ ጠባቂ የሚሆነውና አጋፋር የሚሆነው ከዛው ነው። ከትከሻው ላይ የሆነ ምልክት ያደርጉለታል። ግደል ሲሉት የሚገል ነው። ያን ሁሉ ሰቆቃ ግድያውም ሁሉ ሲፈጸም የጉልበት ስራውን የሚሰሩት ራሳቸው በይሁዳውያን ነው የሚሰሩት። ይሁዳውያን በተደበቁበትና ባሉበት ሁሉ ያለበትን የሚጠቁማቸውና የሚነግራቸው ከዛው የሚመለምሉት ነው። በዛን ሰዓት እነዛ ተመልምለው ለጀርመን ናዚዎች የሚያገለግሉት ይሁዳውያን ወደው ሳይሆኑ ተገደው ነው። አሁን ኦሮሞ ሆኖ ያለ ለህዝባዊ ወያኔ ሓርነት ትግራይ መሳሪያ ተሸክሞ ወገኑን ላይ የሚተኩስ ካለ ይሄ ወዶ ገብ ነው። አማራ ሆኖ የራሱን ወገን እጅ ጠምዝዞ የሚያሳርድ ካለ ይህ ተገዶ ሳይሆን ወዶ ገብ ለዕለት ለፍርፋሪ ብሎ የወንድሙን ደም የሚጠጣ ነው። መጨረሻ ላይ አይቀርልህም፣ እያንዳንድ ትታረዳለህ። ህዋትነት በአይዲዮሎጂ ሳይሆን በባዮሎጂ የሚያምን ድርጅት ነው። ትግሬ ከሆንክ የፈለከውን ብታደርግ ትኖራለህ፣ አብረህ መኖር ትችላለህ። ህዋትነት በማገልገል አይገኝም። ህዋትነት በባርነት ብታገለግል የማታገኘው ነው። ማንኛውም የሌላ ብሔር ሆኖ ለህዋት የሚያገለግል ወገን ያለው ሁሉ ልንነግራቸው ይገባል። ትልቅ ጥፋት እየተሰራ ነው። ትልቅ አቅምና ጉልበት የኢትዮጵያ ህዝብ መከራና ስቃይ እንዲቀጥል እያደረግን ስለሆነ እያንዳንዳችን በያለንበት ለወገኖቻችን ልናስተምር ይገባል። እንግዲህ ተሳክቶልኝ ንግግሬን አስተላልፌ ከሆነ መልእክቴን በጣም አመሰግናለሁ። በሌላ ጊዜ እመለሳለሁ። ለዛሬው ይበቃኛል። አመሰግናለሁ።
አዎ ይሄው እንደዚህ ነበር። እንደዚህ ነው ወጉ፣ አገራችን እንደዚህ ነው። ጥሎ የሚወድቀው እንደዚህ አይነት ሞራል ሲሰጠው ነው እንጂ
እንዲህ አይነት ቦታ እንዲህ አረገ ጣለ፣ እንዲህ አረገ ገደለ። ሰበር ዜና፣ በሰበር ዜና ሊታጠቁ ነው፣ ሊገሉ ነው፣ መጥተው ነበር፣ ደርሰው ነበር፣ ሄደው ነበር፣ ወጡ፣ ወረዱ እየተባለ መረጃውን ለጠላት አስቀድሞ እየተሰጠ ስንት ወንድሞቻችን እና ወገኖቻችን የሰሜን ጎንደር አልገዛም ያሉ ወንድሞቻችን በዚህ መልኩ ዘመን ያመጣው ቴክኖሎጂ እያንዳንዱ የሰበር ዜና ሱሰኛ ስንት ወንድሞቻችን ቤተሰቦቻቸው ሁሉ ስቃይ እንዲደርስባቸው ያደረጉ ሰዎች እነሱን በአካል የማውቃቸው ሰዎች እኔ በግሌ በጣም በጣም ነው ቅር የሚለኝ። በጣም ነው እባካችሁ ወገን፣ የምንሰራውን እንወቅ፣ የምናደርገውን እንወቅ። እንዴት በሰው ልጅ ላይ በሰው ላይ እንዴት እንፈርዳለን? ራሳችን ተደብቀን ውጭ ሀገር እየኖርን እንዴት ነው በዛ ከነፍሰ በላ የትግሬ ምልሻ ጋር አጋዚ የሚባል ክልል ጦር ጋር ተፋጠው የሚኖሩትን ወገኖቻችን በዚህ መልኩ አይደለም የምንረዳቸው። በዚህ መልኩ አይደለም የምንረዳቸው ከሆነ ከጎናቸው እንሰለፍ። እያንዳንዱ ትግል ከጫፍ እንዲደርስ ከተፈለገ የተማረው ውጭ ሀገር ሸፍቶ ስደትን ለሌላ ለአዲሱ ትውልድ ከመናወር ሲልቅ እኛ እንዴት መታገል፣ እንዴት መዋደቅ፣ እንዴት መሞት እንዳለብን ለኢትዮጵያ ሆኖ በየዩኒቨርሲቲው ታግተው ፍዳቸው መከራቸው ለሚያበሉት ወገኖቻችን ወጣቶቻችን እንድረስ። ይህ ነው መሆን ያለበት። መቀሌ ላይ ታግተው፣ አዲግራት ላይ ታግተው፣ አክሱም ላይ ታግተው የቀሩትን ወገኖቻችን ቢያንስ ለታፈኑትን ከወልዲያ ታፍነው ወደ ትግራይ ለተወሰዱት፣ ከአዲስ አበባ ዩኒቨርሲቲ እየታፈኑ ወዳልታወቀ ቦታ ለሄዱት እንጩላቸው። ይህ ነው ለወገን መማር ማለት ተምሮ ለአገር መስራት ማለት ተምሮ ታሪክ ሰርቶ ማለፍ ከተባለ ይህ ነው መሆን ያለበት። ዛሬ ላይክ እና ኮሜንት ለማግኘት ተብሎ የሚደረግ ግብግብ አለ። ይህ በፍጹም ሊወገዝ የሚገባው ነው። የኢትዮጵያ ሕዝብ ሀገር ተወራለች፣ ሀገር ተደፍራለች። ሁሉም ሰው ሊነሳና ሁሉም ሰው ይህን ስርዓት ሊዋጋው ይገባል። ግልጽ ነው። ግልጽ ይሄ መነገር አለበት፣ መታወጅ አለበት። ሚዲያው ሁሉ ስለዚህ ማውራት አለበት። ከዚህ ውጭ ለውጥ ይመጣል ብሎ የሚጠብቅ ካለ Thank you.